Okay. ዛሬ ለተቸገሩ ወንድሞቼ ሚስጥር አውጣለሁ። Okay? ለተቸገሩ ወንድሞቼ ሚስጥር አውጣለሁ። ሴት ማስመጥ ያቃተው ወንድ ስማ አራት ንግግር አለኝ። አንደኛ ሂድና ፊት ለፊቱ አንቺ ወፍ ስጋ በቂ ይላል። ሰምት አባቴ። ሁለተኛ አንቺ ጅግራ ቋንጣ ይላል። ይሄኛው ሰማመጡ ይከብዳል እዴዲየና። ሶስተኛ አንቺ በአራት ስፕሬይ ተሰራሽ ተከሽኖ በላት በያ እንዴ ነው አንተ አራተኛ ዋን ነው ማለት አንቺ ባለ 14 ብልት ዶሮ በላት በላት ማ ካቃንጮ ሴቶች አፍቁ ሸምሱ ሸራ ጓተታት አንተ የምናባ ሸራ ነው ያክሰለ ተሸፈነበት ሸራ ብትወስድ ይገላሉ አረ ለመዘ ሸራ ያውተ ፋሚዬ አንተ ካጠገብስቱ ዓለም ይቀይራል አንተ የምትሰጠኝ ደስታ ማንንም ይሰጠኝ አይችልም በጣም ማፈቅ እንዲሰማሽ ምክንያት ስለሆንኩ በጣም ደስ ብሎኛል እኔ ምልሽ አንድ ግጥም ባነብልሽ ቅሪልሻል አንተ ትልቅ ተብዬ ስላንቺ ምን ብዬ ላውራ ልጀምር ከእጄ ስትገቢ መሰጪን ፍቅር ደብሩኝ አያቅም አንቺ ያለሽ ጎኔ በቀመስኩሽ ቁጥር አልጠግብሽም እኔ አንቺን በቃ አቲ ትስቢኛለሽ አልጠግብሽም እኔ ዋሊያ ልበልሽ ቶሚ ለኔ ብለ ወረቀት አንስተ እነዚህ የፍቅር ቃላት ያሰፈርከው ምን ያልብትድኝ አልገባኝ ላምብብልሽ እንጂ ያልኩሽ እኮ ላንቺ ነው ግጥሙ አላልኩ ማለት ታዲያ ለማን ነው ለራሶ ነው አልያ ነው ለቤቢዬ ቤቢዬ ሰላም እኔ መርማሪ በላቸው ባላለሁ እና ስለሚስት አጠፋፋ እንዳን ጥያቄዎችን ልጠይቀን የመጣው እኔ ስለሚስቴ ሞት ምንም አውቀው ነገር የለም መጥፋት እንጂ ሞት እኮ አላልኩ ያው ነው እሺ ለማንኛውም ከጥያቄዎቹ ጀምራለሁ ሚስቴ ከመጥፋቷ በፊት ያሳየችህ ልዩ ባህሪ ነበር አዎ የሆነ ጊዜ ማለት ነው ኮነሽ ልጅ ጋር ተኝቼ ያግኝታይ በጣም ተናጃ ነበርና ለዛ ነው መሰለኝ ጠላኝ የገደልኩ እየጠፋችሁ ስለዚህ ማግጠባታል ማለት አይ አይደል ያው እኮ ነው እሺ ጎረቤታችሁን በጠየቁት መሰረት ከዚህ በፊት ብዙ ጊዜ እንደምትጣሉና 8 ጊዜ እንደወጋት ነግሮኛል ይሄ ወይኛ ማን አዎ ያው እቅድም እንደነገርኩ ብዙ ጊዜ እንጣላለን ምናምን ነገርና አንግባባም እና እሷ ምንን ትስጠኛለች የሆነ ጊዜ በስናይፐር ላስጠብሳት ብዬ ማለት ሳቷት እሺ ለማንኛውም እዚህ አካባቢ የፖሊስ ኃይልና ስምንት ደረጃ ይሄ ያዶሮ ግሩ እጄ ወደ የሆነ መርማሪ ከፈይ ላስረዳባ መጀመሪያም ታስረዳ የሆነ እንትነኝ ቪዲዮ ምናምን ሰራለው ቲክቶክ ላይ ምናምን አጣውቀኝም ምን በርጣም ያው ምናምን አጣውቀኝም ማ ጀለስ ፉንቃ ግራቂቱን አንቀጠቀጠለትና ላከይ ማለት ነው ቸከሷ ገድኩና ስላሽ ምናን አልኳት ዙር አለች ማለበል ምናን አረ ልኮይ ነው እንተ ሳሚ ልኮይ ነው ምናምን ነገር አልኳት አ አባቱን ምናምን ነገር ተናደድኩ አንድ ዙር ማለት ነው እንዴ አባቱ አይደለም ጓደኛው ነኝ ግስት ብዬ አባቱ አይደለም እንዴት አባቱ ትኛለሽ ጓደኛው ነኝ ምናምን ወይ ታዲያ ምንድነው አንተ እየበላ ነው አሱ አንተ የሜታ ጠርሙስ አሱ የሚሪንዳ ጠርሙስ የመሰለው ስትል ተናደድኩን የትነት ማለት ቸብ ነገር አረኳት ከዛን እጄ እንደዚህ ነገር ሆነ ሳይፊቷ ላይ ቅርጻል እንዴ ተንቀሳቃሽ ደፍተር ብዬ ሰልፊ እጄ እንደዚህ ተጠቅጬ ሰልፊ እጄ ደፍተር መሆኑን ነገርኩት ፈታ ሜካፕ ሲበዛ በጣም ያስጠላል ፍቱ ዲዚ ድግን ዲስክ ይነቀል ተነቀለኮ እንዲ ሰላም አልጋ ፈልጌ ነው ጥሩ ብቻ ነህ ብቻዬን ነኝ ጊዜያዊ ነው አዳር ብቻዬን ጊዜ ምን ይሰራልኛል አዳር ነው እንጂ ናፓ አርግ ያሉታ እሱን አንተ ታቃለህ እሺ አዳር እሺ ኮንዶም ትፈልጋለህ ኮንዶም አያስፈልገኝ የኔ ወንድ ብቻዬን ነኝ ለምዶብ ነው አትፈልግም አልፈልግም በላ አልፈልግም ግን በትይዝ ጥሩ ነው እንካ አልፈልግም እና ምን ልታረግ ነው ልቅም ነው
ልጠጣ ነው? አይ አይደለም። ወይስ ልታጨስ ነው? አረ አይደለም። እና ብቻ ምን ትሰራለህ? ላድር ነው? በቃ ብቻ ልታድር ነው? ዲ ይቻላል። ሰምቻላ ቀም እንጂ ይቻላል። ለማደርም ለካ መከራይት ይቻላል። በቃ በላቁርፍ ውስጥ አይ ለዛሬ እኮ አይደለም። ለዛሬ ማሞልቷል። ሁሉም ከተት ላይ ነው። ለነገ ነው ያለን። አ? ዳታ ማል እንዴ? አንተ እንዴ? እንዴ? አንተ ኦ ጋይስ አኔ ኮማንድ የቲክቶክ አንግስት ነኝ። አተ ሸምሱ እቺ ለሞኬት አባቷ ነው የመጣችሁ? አረ ባክ ባለፎ ከመርካቶ ቃሳ መጣ ካርቶን ውስጥ ተደባልቃ መጣ ነው ለለማ ለመድስሽ። አረ ሄጂ ጫልማቃ ምን አባ ልጄ እንዴት እንዳኮራሽ ልነግርሽ አልችልም። በጣም ነው ደስ ያለኝ መመረቅሽ። አይኔም ደስ ብሎኛል። እኔ አሁን እንደወንድምሽ አልጨርሽም። ታረጋግተሽ በየቦታው ስራ አፕላይ ታደርጊያለሽ። አንዳች ወጀሩሽ አልነገርኩም እንዴ አባ? ምኑን? አሁን እኮ ነው ከተመረቅኩ እንደውም አሁን በደንብ ጊዜ አገኛለሁና አሁን ከስራ ይልቅ አሁን ሞር አርት ላይ ነው በቃ ፎከስ ማድረግ እንፈልገው። ማለት ማለቴማ አሁን ሁሌ የማስበው ህልሜ ላይ በደንብ መስራት እችላለሁ። አሃ ከነጭራሹ ስራ ስራ አፈልግም? አይ እንደዛ ማለቴ እኮ አይደለም። ያው በአርቱ ዙሪያ ስራ ያሉትን ስራዎች መስራት እፈልጋለሁ። አሃ በአርቱ ነው መቀጠል የምፈልጊው? አዎ። አሃ ህልምሽን ለመከተል ብለሽ ያን ሁሉ አመት ያስተማርኩሽ እርግፋ ገሽተ ወደ አርት ልትሄጂ ነው? አዎ። እኔ ባለ ህልመኛ የኔ እናት አንቺ ውሻ ምን ሆነ ነው አባ? ዞር በይ ከፊቴ እኮ ነው እያልኩሽ። አባ ያረከው ነገር በሙሉ ይቆጫል ታውቃለህ። ሀሳብሽን ካልቀየርሽማ ይቆጭሻል ራስሽም። እኔ ህልሜን መከተል አላቆምም። መቼም ቢሆን ህልሜን መከተል አላቆምም። አንቺ ዞር በይ እኮ ነው ከፊቴ። ግን ይሁን ነገር ልንገርህ፣ ጥበብ ጠርታ ታኛለች። አንጠብጠብ ወይ ጠጠልሽ አንቺ ውሻ። አጅሪ ወይ ዛሬ ክላስ ይላችሁ እንዴ? አረለ እና ሜካፕ ምን ያርግልሻል ታዲያ? ዛሬ ትቸርኩ ከዘጠኝ ሰዓት በኋላ ሜካፕ ክላስ አለን ስላለ ሜካፕ እየተቀባ ነው። ለዛ አታውቂም እንዴ ሜካፕ ክላስ? They say if you use this filter, you look like your dad. እና ይሄ ነገር ውሸት ነው ላለው ለምን እኔ አባቴን አልመስልም አሁን እዚህ ጋር ማለት ነው? አንደኛ አባቴ መላጣ ነው፣ ሁለተኛም በላጣም ባይሆንም እንደዚህ አይመስልም። እንደውም ትንሽ ከጥበቃችን ከባይሉ ጋር መሳሰራል። አ ምን ነው ቤት ወይ ፊትሽ ነጭ ሆኖ ወለት ባውስ ሎሽ ሲጭ ይሄ ትንሽ ነው የሚበቃ ታቀቢ አንቺ እሺ እኩል ንቀብ ወይ ቅባት ልስጥሽ? ቅባት ይዘሻል? አዎ። አርሙሱ ወይኒ ቢስ እዚህ ከለም ዘሩ እንዳልቅብኝ። ቻፕስቲክ ከፈልጋለሽ? እህ ቻፕስቲክ አይ አፈልግ። እሺ ምንድን ነው ፊቴ ነጭ ሆኗል? ኧረ ረሚ ነጭ ሆነሽ። ኧረ ቆይ በቃ በቃ አንቺ ብኩ ሆነሽ። ኧረ ኧረ ሁሌ ኳላችሁ በቃ ኳ ብለሽ አላበል ሌላውን በድሻል በቃ ቀጣፋ ነው ባጭ አተ ምድም ትቀባበ ወንድ አይደለን አላበቃኝ እንዴ በቃ አረፍታ። ሊብነት እኮ እንዲህ አይደል እንዲህ ብሎ ሰገግ ብሎ እንዲመጣ ታረጋለህ እንዴ? እንዴ ማጅራት ቆልፍ የሆነ የምትየመታችሁ ሊብነት እንደዚህ አይደለም። ከድሮ ሌባ ልንገር 45 ብር ነው ደሞዝ። ሰከም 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 ስትል ቷት ተደረጋለ ውድቅ ትላለ። 5 ብር ኪቱ ስትቶ 40 ብሩን ይዞ ይሄዳል። ለምን 5 ብሩ ትራንስፖርት ይሆናል ተጠቅመ ምናምን ሌላ ደሞዝ ይዘለት ተመጣል። ያሁን እኮ ፓንታ ያስቀርም እኮ ብርጭቆ ሰብረት እኮ ነው። ብርጭቆ ሰብረት ገላከ
እንኳን በጀት ወሳሎ ነብኝ። እስቲ እናያችሁ ማን ማን ናችሁ? ማሌት 50 ቤተልሔም 50 ጋዱን አድርስ ሰኞን ሰራፊን ጠራና አጽን ምን አገባሽ? ለኔ ብር የምታወጪው ነገር ነው? ፍቅር ሰነጣና ትርሲ ተማከ ወይዘሮ አብረሱስ ምዱር እናቲ ሰላ ገብጋባ ደስ ገብግብት ብሩክ ብሩክ ይታ ለኔ ብር ማዋጣት ከበደ ጥለውን ጣላቲን ነው ዳጂ መለየበት ነው ደምለው ዝግጁ? አዎ ፎቶ ለመነሳት 1 2 3 አረ አረ እንደሱ አይደለም አላ እንደዚህ በል እስቲ ራ አለ አይደል ይሽ ጆቢቲ ወይቲ የሆነ ነገር ላማክራስብኝ ነበር ማንደለው ያቡ ድንግልና ይልሰጥ አስበል ድንግልናሽ እስካሁን አለ አንዳንድ ሰው ደግሞ የቁጣ ባህሉ ሰላም ወይዘሪት ዳምላ የምትጅበት ቦታ አለ? ጓደኞቼ ላገኝ ነው ምን ነው ችግር አለ ጌታው? የለም እኔ መቤት ለምን ችግር ይኖራል? እውልህ ምን መሰለህ በዚህ ሰሞን ምንም ነገር ሳደርግ ትበሳጫለህ ለዛ ነው የጠየቅኩ አሁን ደግሞ ምን ሊለኝ ነው ብዬ ነው ዝስ ይማርሽ ሁለታችንንም ይማረን ስራ ላይ ስለሆንኩ ነው ያላነሳሁልሽ ከቻልኩ ማታ ደውልልሻለሁ ግን ኮንጆ ካንቺ ሌላ ምን ስራ አለኝ ኦኬ ተጠራርፍሽ ነው ይወድሻለሁ She was so mad. ልጃውን እንደዚህ ከሚጫጫ መንገል ላይ እንደው ቢመለመል ለጦርነት አሁን ወጣት እየዘመተ ነው ይሄ ድምጽ አሁን ይልጅ በአካል እንኳን ባይዋጋ ቅጥነቱን አይታችሁ ምን ያክል ድምጽ እንዳሉ ሬዲዮ ዘርፍ ላይ ብታሳትፉት አሁን ውጊያ ላይ ሚሳኤሉ እየመጣ ነው እንደዚህ እየመጣ ነው ተኩሱ ተጀመረ ምናም ቢለን አንድ ጥቅም ነው እንደዚህ እንደው ለቲክቶክ መንገል ለመንገል ላይ እንደዚህ ከሚያብድ ያበደው ሻውን ይልጅ አይነክሰው ከዚህ አድነን እግዚአብሔር ያበደው ሻይነክሰው ይልጅ እና ደግሞ በጣም ሱሪ ሰፍቷል እንደዚህ አይነት ሰፊ ሱሪ እና ይቻላል ይሄ በድሮ ጊዜ ራሱ እንደዚህ ቬል የሚባለው ራሱ እንደዚህ ነው እንደዚህ እንዳንተ አረ እንደዚህ አይጠበብም ሱሪ ትናንት የፈሰው ፈስ እርግጠኛ ነኝ ከነጎዳያ ነው የሚሸት ስታወልቆ ሱሪ ሄሎ ወይዬ ማሪ ወልፈ ወታሪ ላይ ነው ወታሪው ላይ እጅሽን እስቲ ዘሪ ቀስ ብለሽ በቆጣሪው በቀኝ በኩል ቀስ ብለሽ ሄሎ ያዛሽን ነው አንቺ አንቺ ሄሎ ወይ ነው አታር መሰለኝ አንቺ ምና ምን አባሽ እንደው በደፍ አሽወናል እ ምን አባሽ እቺ ምን አይነት ሰው ነው አስደነገሽኝ Balandi day, day, balandi day, day, balandi day. Jamar kunyaruche, takabalim bade, azaga kuch bala.